በሆቴል ቱሪዝም መስክ ለሚሰማሩ ባለሀብቶች የአምስት ዓመት የግብር ፎይታ ጊዜ ተፈቀደ በተመረጡ የአገሪቱ አካባቢዎች በሆቴል ቱሪዝም መስክ ለሚሰማሩ ባለሀብቶች የአምስት ዓመት የግብር ፎይታ ጊዜ ተፈቅደዋል የኢትዮጵያ ኢንቨስትመንት ኤጀንሲ ከቀናት በፊት ያጸደቀው የኢንቨስትመንት ማበረታቻ ስልት በሆቴል ቱሪዝም ዘርፍ መሰማራት ለሚፈልጉ ባለሀብቶች ሳቢ የሚባል ነው የኤጀንሲ ዋና አቶ ፍጹም አረጋ እንደተናገሩት አዲሱ የማበረታቻ ስርዓት በመስኩ መዋለንዋያቸውን ለሚያፈሱ ባለሀብቶች ሰፋ ያለ የግብር ፎይታ ጊዜ ይፈቅዳል ብለዋል ይህ ማበረታቻ እየተሰራበት ካለው የሆቴል ግንባታና አገልግሎት መስጫ ቁሳቁሶች ከቀረጥ ነጻ ማስገባት ተጨማሪ ድጋፍ ሲሆን ባለሀብቱ ለአምስት አመታት ከግብር ነጻ የመወንድ ድሉ ተጠቃሚ የሚሆነው በጥናት በተለዩት አምስት አካባቢዎች ብቻ ደረጃውን የጠበቀ ሆቴል ሪዞርት ወይም ሎጅ ከገነቡ ብቻ ነው አምስቱ አካባቢዎችም የኢትዮጵያ ቱሪዝም ድርጅት ባካሄደው ጥናት የተመረጡ መሆናቸውን አቶ ፍጹም ተናግረዋል የኢትዮጵያ ቱሪዝም ድርጅት ዋና ስራ አስፈጻሚ አቶ ሰለሞን ታደሰ በበኩላቸው አካባቢዎቹ የቱሪስት መናሪያ የሆኑ ግን በቂና ደረጃውን ጠበቀው ሆቴል እንደሌላቸው ተረጋግጦ የተለዩ መሆናቸውን አንስተዋል አካባቢዎቹ በመላው አገሪቱ የሚገኙ ሲሆን የመረጣ መስፈርቱ የቱሪስት መስህብነትና የሆቴል ቱሪዝም ያላቸው አመችነት ያማከለ ነው ብለዋል በእነዚህና ሌሎች መለኪያዎች በጥናት ከተመረጡት መካከል የገር አልታ አካባቢ የሰሜን እና የባሌ ተራሮችም ሆቴል ሎጅ እና ሪዞርት ቢገነቡባቸው የአምስት አመት የግብር ፎይታን የሚያስገኙት አምስት አካባቢዎች መካከል ናቸው የኢንቨስትመንት ኮሚሽን ዋና ዳይሬክተሩ አቶ ፍጹም አረጋ በቀጣይ ሌሎች አካባቢዎችን በጥናት ተለይተው ይፋ እንደሚደረጉ ተናግረዋል የቱሪዝም ድርጅት በወቅት ላይ የተመሠረተውን የቱሪዝም ፍሰት ወጥ ለማድረግ የሚያስችል ጥረት መጀመሩንም አስታውቀዋል የአገሪቱ ሁለተኛ የእድገትና ትራንስፎርሜሽን የቱሪዝም ዘርፍ እቅድም የጎብኚዎችን ቁጥር በሚሊዮን የሚቆጠር ለማድረስ በእቅዱ መጨረሻ ዓመትም የገቢው መጠን 6 ቢሊዮን የአሜሪካ ዶላር የማድረስ ግብ ይዟል ዘገባው የፋና ብሮድካስቲንግ ኮርፖሬት ነው